ሰላም ሰላም ውድ አብሬሎ ጌሚንግ ቻናል ተከታታዮች እንደምናላችሁልኝ እንዴት ናችሁልኝ ሁላችሁም በእያላችሁበት ሰላም ጤና ፍቅር ከእናንተ ጋር ይሁን ብዬ እመኝላችኋለሁ ዛሬም በኮል ኦፍ ዲቲ ቪዲዮ ነው የምጠራላችሁ አንዳንድ ኪሎችን አሳያችኋለሁ በዚህ ጌም ላይ በኔ ታሪክ ትልቁን ሃይ ኪል ያደረኩበት ጌም ነበረ ፕላንደር ነው በጣም ወደው ጌም ምክንያቱም ሪተር ማረክ ስለምትችሉ ማለት ነው እሱ ጌም ላይ የራሴን ሪከርድ አሻሽያለሁ ማለት ነው በዛሬው ቪዲዮ ላይም ሌላ ለነግራችሁ የፈለኩት እንደሚታወቁ ባለፈው ጊቭዌይ አዘጋጅተን ላይቭ አውጥተነው ያሸነፉትን ሰዎች ስማቸውን ገልጬላችሁ ነበር እና ለሶስቱም ሽልማታቸውን አድርሻለሁ ማለት ነው ጆይስቲክ አንደኛ ለውጣ ጆይስቲክ ነበር ያልኳችሁ ጆይስቲኩንም በጥሬው ሻለኛል ብሎ ጆይስቲኩን መግዣ ሰጥቻለሁ አዲስ አበባ ላይ ምን ወርጅ አይደለም ለዛ ነው ሁለተኛ የወጣው ደግሞ ማውስ ነው የማውሱን ተሸላሚ የ9ኛ ክፍል ተማሪ ልጅ ነው እና እሱንም ሄጂ ነው መስጠት ያለብኝ እንጂ የሆነ ቦታ ቀጠሬ መስጠት አልነበረብኝ እና ሄጂ አግኝቼው አይ ይባላል ሁለተኛ ሚክሳበሻ የማውሱ ተሸላሚ ሆኗል ማውሱን ያው አስረከበናል ለሶስተኛው ልጅ ደግሞ የኢንተርኔት የአንድ ሳምንት አንሊሚትድ ኢንተርኔት ፓኬጅ ነው ለሱም ትራንስፈር አርጌለት ኢንጆይ ያረገ ነው ብቻ ሽልማቱ ይቀጥላል ዛሬም ያው በኮል ኦፍ ዲቲ ቪዲዮ ዘና በሉልኝ እንደተለመደው ላይክ ማረጋችሁ እንዳትረሱ ላይክ ባረጋችሁ ቁጥር ቪዲዮዬን ዩቲዩብ ሪኮማንድ እንዲያረግ ይረዳኛል ከናንተ መጣበቀው ላይክ እና ኮሜንት አስተያየት መስጠት ነው ላለመጥፋት ሞክራለሁ ቻናል ላይ በተረፈ ይመቻቹ ኢንጆይ ኢት coming.